ይኸውላችሁ ይሄን የመሰለ ደግሞ ቅርጫት ቅርጽል ብየዋለሁኝ። ይሄን የመሰለ ኩኪስ ኤንሪኮ የምንበላው አይነት ኩኪስ ነው። ለመስራት ብዙም አስቸጋሪ አይደለም። በጣም የሚጣፍጥ እንደ ቆንጆ ብስኩት እንደሆነ አሁን የምጨምረው እርጎ፣ ቅቤ እና አንድ አስኳል ትንሽ ስኳር ጨምራለሁኝ። እሱን አንድ ላይ እቀላቅለዋለሁ። ያው አስኳሏን እንግዲህ ለማውጣት ይችን ዘዴም በዛው ላሳያችሁ ብዬ ነው። ጥርት አድርጎ እንደዚህ በጠርሙስ በፕላስቲክ ጠርሙስ ጥርት ያለውን አስኳሏን ብቻ እጠቀማለሁ። አንድ አስኳል ነው የምጠቀመው። አሁን ይሄን በደንብ አድርጌ እቀላቅለዋለሁ። ብዙ ጊዜ አይፈጅም። ከተቀላቀለ በኋላ ኦል ፐርፐስ ፍላወር ነው የምጨምረው ያለሁት። እሱንም እንደዚሁ በእጄ ነው የምቀላቅለው። በጣም ቀለል ያለ አሰራር ነው፣ ግን በአንድ ላይ ዱቄቱን አልጨምርም። ቀስ እያልኩ ነው የምጨምረው። በዚህ ላይ ትንሽ ደግሞ የቤኪንግ ፓውደርም እጨምራለሁ። መጀመሪያ ላይ መጨመር እንችላለን። ያው እንግዲህ እንዲም ከተቀላቀለም በኋላ መጨመር እንችላለን። ምንም ለውጥ አያመጣም። ያውና ቤኪንግ ፓውደሩንም ጨመርኩ። በጣም ትንሽ ቤኪንግ ፓውደር ነው የምጨምረው። አሁን ውጤቱ እንግዲህ እንደዚህ ነው የሚመስለው። ከጎኑ አሁን ማደርገው ምንድነው ካሹ ነው። ይሄ ፈጭቼው ነው፣ ደቀቅም አላደረኩትም። ግን ይሄን ካሹ ፈጨት ካደረኩት በኋላ በላዩ ላይ ማርሜላታ ጨምርበታለሁ ወይም ጃም እንጨምርበታለን። አንዴ እንደዚህ ማርሜላታውንና ካሹን ከቀላቀልኩ በኋላ ወደ ጎን አስቀምጥና ቅድም ያቦካሁትን አሁን እንዲህ ግማሹን ቆርጥና መዳመጥ ጀምራለሁ። ስዳምጠው ደግሞ ትንሽ የተጣበቀ ከመሰለኝ ትንሽ የዳቦ ዱቄት በተን እያደረኩኝ ቀጠን አድርጌ እንደዚህ አዘጋጀዋለሁኝ። ግማሽ ኢንች የሚያክል ውፍረቱ። አሁን ሰርክል እንደዚህ እቆርጠዋለሁ። አሁንም የሚቀጥለውን ሰፋ አድርገዋለሁ። ስቆርጠው ትክክል ሰርክል እንዲወጣልኝ እንደዚህ አድርጌ ቀረውን ደግሞ የተቆራረጠውን ደግሞ ከሌሎቹ ጋር ጨምርና እንደገና እንደዚሁ እቀጥላለሁ ማለት ነው። እንደ ቅድሙ ሰርክል አድርግና ከዛ በመዳመጫ ዳምጠዋለሁ። ትንሽ ዱቄት ላይ ጠብ እያደረኩኝ አንድ ሁለት ቆርጬ ላሳያችሁና ወደሚቀጥለው ስራ እገባለሁ። ሁሉም እኩል የሆነ ሳይዝ ይቆረጥልኛል እንደዚህ ስጠቀም። አንዴ እንደዚህ ቆራርጬ ከጨረስኩ በኋላ ወደሚቀጥለው ስራ ነው የምቀጥለው። አሁን የማደርገው እንግዲህ ከየጠርዙ ትንሽ እቆርጠዋለሁኝ፣ ግን ሙሉ በሙሉ አልቆርጠውም። በመሃሉ ቅድም ያዘጋጀሁትን ካሹ ከማርሜላታ ጋር ያለውን በመሃሉ አደርጋለሁኝ። ከዛ እያመጣው እያንዳንዱን ላዩ ላይ ልጥፍ፣ ልክ ባስኬት እንደሚሰራል አይደል? እንደ ባስኬት አድርገን ልጥፍ እናደርገዋለን። ትንሽ ልምድ ይጠይቅ ይሆናል። ተራውን ጠብቆ ስንሰራው እንዲህ ያማረ ባስኬት ከላዩ ያለው ነው የሚመስለው። እንደገና ደግሜ ላሳያችሁና በአራቱም ጠርዝ ከቆረጥኩት በኋላ ቅድም ያዘጋጀሁትን ካሹ ከማርሜላት ጋር ያለውን በመሃሉ አድርጌ ጠርዙን እንደዚህ ዘጋዋለሁ። ከዛ በመቁረጫ ወይ በፒሳ መቁረጫ ወይም በቢላ እንደዚህ ቁርጥ አደርገዋለሁኝ። ተራውን ጠብቆ እንደዚህ አለብሰዋለሁኝ። አንዱን ከዚህኛው ሳይድ የሚቀጥለውን ከሌላኛው ሳይድ አድርጌ እኩል ይለብስልኛል። እንዲህ ካለበስኩት በኋላ በእጃችን እንደዚህ እናስተካክለዋለን። ከላዩ
እንደ ባስኬት የሚመስል የሚያምር ቅርጽ ይኖረዋል። ይሄን የመጨረሻ ላሳያችሁና ደግሞ ወደሚቀጥለው ስራ እንገባለን። መጠኑ በጣም ትንሽ ነው ካሹም ማድረግበት በጣም እንዳይተርፍ ጠርዙን በደንብ ዘጋዋለሁኝ ቀልጦ እንዳይወጣ በኋላ ስንጋግረው ከዛ ቆረጥ አድርጋለሁኝ በሁለቱም በኩል አሁን እርስ በርስ ማደራረብ ማለት ነው አንዱን ሳይድ ከዚህ ሌላውን the other side ያያችሁት እንዴት እንደሚያምር ራሱ ተስተካክሎ ነው የሚወጣው ግን በእጃችንም ማስተካከል እንችላለን በጣም ያምራል እንዲያልኩ ቀጥላለሁኝ ዋናው ነገር ካሹና ማርሜላቱን ብዙ አለማድረግ ነው በነገራችን ላይ ኦቭኒን 350 ላይ አድርጌ እያሞኩት ነው አሁን ይሄ ለመጋገር ዝግጁ ነው መጋገሪያዬ ላይ የፓርችመንት ፔፐር አድርጋለሁ እንዳይጣበቅ በማለት ላዩ ላይ እንደዚህ ከደረደርኩ በኋላ አንድ ስቴፕ የቀረኝ አሁን ቅድም አስኳሉን ከነጩ እንቁላል የለየሁትን የነጩን አሁን ደግሞ ከላዩ ቀባዋለሁኝ እያንዳንዱን ሁሉንም አዳርሼ በብሩሽ እቀባዋለሁኝ አሁን ይሄንን ኦቨን ውስጥ አስገባና ሲበስል እንግዲህ ይሄን ነው የሚመስለው የጋገርኩት ወደ 40 ደቂቃ ይሆናል የወሰደው 370 ላይ ካደረጋችሁ ደግሞ ያነሰ ደቂቃ ሊወስድ ይችላል ብቻ ዋናው ብራውን እንደዚህ እስከሚመስል ድረስ እናበስለዋለን አሁን በላዩ ላይ ደግሞ የተፈጨ የስኳር ዱቄት ነስነስ እናደርግበታለን እንደዚህ አድርገን ካዘጋጀን በኋላ ከቡና ጋር ወይ ከሻይ ጋር ትኩሱንም ቢሆን ቀዝቅዞም መመገብ እንችላለን እኔ ዛሬ ሻይ ነው የመረጥኩት እንግዲህ ከሻይ ጋር ስኳሩም ያልበዛ ውጭ እንደሚሸጠው ስኳሩ አይበዛም እና ቆርጬ ደግሞ ውስጡን አሳያችኋለሁ ምን እንደሚመስል ይሄው እንደምታዩት ናበሳሰሉ በጣም እኩል ነው የበሰለው ዙሪያውን ስንቆርጠው እንግዲህ ውስጡ የጨመርነው ካሹ አለ አይደል ይሄው እንደዚህ ሆኖ ነው የሚወጣው ፍርክርክ ያለ በቃ የድሮ ኤንሪኮ ብስኩት በሉት የኤንሪኮ ብስኩት በጣም ቆንጆ ነው የሚጣፍጥ ውስጡ ይሄንን ነው የሚመስለው እንደምታዩት እንግዲህ ቅርጹንም አልለቀቀም ልክ እኔ እንደቀረስኩት ነው የበሰለው በጣም ይጣፍጣል በደንብ ውስጡን ለማየት ከፈለጋችሁ ደግሞ ይሄንን ነው የሚመስለው ካሹ አለ ማርሜላድ አለ ኩኪስ አለ ፍርክርክ ያለ ቆንጆ ኩኪስ ነው እንደምታዩት ዛሬ ይዤላችሁ የቀረብኩት እንግዲህ ይሄን ይመስላል አይታችሁት እንደምትወዱት ተስፋ አደርጋለሁ ከወደዳችሁት እና እስካሁን ድረስ ሰብስክራይብ ያላደረጋችሁ ብትኖሩ ሰብስክራይብ በማድረግ የመጀመሪያውን ደወል ተጫኑ ለሌሎችም ሼር አድርጉልኝ በቅድሚያ አመሰግናለሁ በሚቀጥለው አዝናኝ ቪዲዮአችን እስከምንገናኝ ድረስ ደህና ቆዩኝ